ዛሬ አይደለም ብዙዎች የህይወታቸውን ዋጋ እየከፈሉ ይመጡት ዛሬ አይደለም ከዚህ በፊትም የሰማነው ጉዳይ ነው አሁን ላይ እንደዚህ ተበራከተበት ምክንያት አሁን ላይ ይሄ ሁሉ ሰው እንዲናገር ያደረገበት ምክንያትስ ምንድነው ብለህ ትላለህ ግራ ገብት ይለኛል በጣም ወቃሽ ትውልድ በስቷል ወቃሽ ማለት በጣም ይወቅሳል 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 ማንንም የሚወቅሰው አንደኛው ተወቃሽ ራሱ እኮ ነው እንዴው የሚያፈርኩትና በጣም እንዴው በጣም ያናደደኝን ፓርት ልንገርሽ ግቢው ተቆልፎ ነው የሚቀመጠው ያየሁት ካም ለምንድነው ምናምን ስንላቸው ደፋሪዎቹ መተው ሊያጠቋቸው ይችላሉ እንዴት ተናገርሽ የዚህን ያክል ደፋሪው መብታል ኢትዮጵያዊ ይሉኝታ ያጠቃዋል ይላል በልጅ ጉዳይ ይሉኝታ አለ ወይ ልጅ ጠየቀች ሃው ካም ማለት በአባት መደፈር እንዴት ነው ማስረዳት ይችላልው እንዴ ነው እንዴ ነው እንዴ ነው ብዬ ማስረዳት ይችላልው እንዴት ከባድ እንደሆነ አሰማይሆን አልሰማይሆን ትክክል ይሆን ትክክል አይሆን ለአንድ ቀንም ይሁን ለሁለት ቀን ለወርም ይሁን ለአመት እስከ መጨረሻውም ይሁን እጮሃል ከዛ በኋላም ይሰማ አካል ይስማኝ ሰላም ጤና ይስጥልኝ በመላው ዓለም ተገኙ ደኛ ቲዩብ ተከታታዮቻችን ይህ የኛ እንግዳ የተሰኘው ፕሮግራማችን ነው በዛሬው የኛ እንግዳ ፕሮግራማችን እንግዳ አድርገን ይዘንላችሁ የቀረብነው አርቲስት ይገረም ደጃኔ ነው ከአርቲስት ይገረም ደጃኔ ጋር ቆይታ እናደርጋለን ይጌ ጥያቄያችንን አክብረን እዚህ ስቱዲዮ ድረስ ለተገኘ እጅግ በጣም እናመሰግናለን እኔም እንግዳ አርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ መልካም እንደው ወደ ሰሞነኛ ጉዳይ ልግባና በዚህ በኮቪድ-19 ሁሉም ሰው ቤት በተቀመጠበት ጊዜ የሁላችንን ልብ የሚሰብር እጅግ አሳዛኝ ክስተት ተከስቷል። ይህም የህፃናት ልጆች ጥቃትን በተመለከተ ነው። የሴትና የወንድ ህፃናት ጥቃትን በተመለከተ በርካታ ሰዎች በዚህ ሰዓት ላይ የየራሳቸውን አቋም ያሳዩ ይገኛሉ። ይሄን በተመለከተ እስቲ አንተ ምን ተለናለ ከዛ ወደ ኋላ ወደ ጉዳይ እንገባለን። እንዳልሽው ነው ወደ ኋላ መልስ ብለን የምናየው ነገር ይኖራል። አንዳንዴ እንዲህ አይነት ቫይቮች ወይ እንደዚህ አይነት መነሳሳት መኖራቸው በጣም ደስ ይላል ለበጎም ነው ብዬ አስባለሁ። ስለዚህ ስሜታቸውን ከተነኩት ሰዎች መካከል አንዱ እኔ ነኝ። እንደ ሰውም እንደ ልጅ አባትም እንደ ፋሚሊ እንዳለውም ሰው ማለት ነው። እንደ ሰውም ሆነ ስታስቡ በጣም ይከብዳል። ምክንያቱም አሁን ካለብን ጫና አንጻር አሁን ካለብን ወረርሽኝ ማለት ራሳችንን ለመከላከል ከዚህ ሰርቫይቭ ለማድረግ ብዙ ጥንቃቄዎች ማድረግ በሚጠበቅብን ወይ ደግሞ ራሳችንን ወደ ፈጣሪ ያሳልፈን ልንሰጥ በሚገባው አይደለ እንግዲህ ቻናሎች ራሱ ጊዜያቸው ለጸሎት ሰጥተው ረጅም ጊዜ የተለያዩ ሃይማኖቶች ጸሎት ሲያደርጉ የነበረበት ሰዓት ነው ማለት ያ መመለስ ነው ወደ ራስሽ የምትመጪበት ሰዓት ነውና በዚህ ሁኔታ ውስጥ ሆነን እንዲህ አይነት ስሜቶችን መስማት በራሱ የእውነት በጣም ያማል ይመስለኛልም የቀደመው ነገር ተዘንግቶ ዛሬ ላይ በጣም እንድንጮህ ወይ ደግሞ ብዙ ሰው ትኩረት ሰጥቶ ይሄንን ሐሳብ እንዲያስተጋባ ያደረገው ወቅቱና ጊዜው ለዚህ አይመጥንም ማለት ይሄንን ሐሳብ ለማሰብም ይሄንን ድርጊት ለመፈጸምም የማይመጥን መሆኑ ይመስለኛል ሁላችንንም ያንጫጫንና በጣም አሳዛኝ ነው እንዳልሽው እኩሌታው የተደፈረው ይሄ ተጠቂ የሚለው ቃል አላቀም እንግዲህ የእኩሌታው የተደፈሩት ወንዶች ናቸው የዛን ያክል ቁጥር ደግሞ የተጠቁት ሴቶች ናቸው በጣም አሳሳቢ ሁኔታ ላይ እንዳለን የሚያሳይና ሁላችንም እኔንም ጨምሮ ስሜት ውስጥ የከተተ ስሜት ነው እንዳው ግን እስከዛሬ ድረስ በዚህ መንገድ አልፈናል ማለት ዛሬ አይደለም ህፃናቶች ጉዳት እየደረሰባቸው ያለው ዛሬ አይደለም ብዙዎች የህይወታቸውን ዋጋ እየከፈሉ ይመጡት ዛሬ አይደለም ከዚህ በፊትም የሰማነው ጉዳይ ነው አሁን ላይ እንደዚህ ተበራከተበት ምክንያት አሁን ላይ ይሄ ሁሉ ሰው እንዲናገር ያደረገበት ምክንያትስ ምንድነው ብለህ ትላለህ በነገራችን ላይ ቀደም ብየሻለሁ አንዳንዴ ነገሮች መነሳታቸው ለበጎ ይሆን ብለሽ የምታስቢያቸው ነገሮች አሉ ለበጎ ይሆን ስልሽ የህፃናቱ መጠቃት አይደለም የሰው መነሳሳት ደስ ይላል ምክንያቱም ብዙ ሰዎች እንደ ተቋምም እንደ ግለሰብም በዚህ ጉዳይ ላይ ባይዘው በጣም ሲጮሁ ነበር ሁላችንም ትኩረት ሰጥተናል ወይ አዳምጠናል ወይ እንዴ እኔ ከአራት ወር በፊት ሐዋሳ ለስራ ሄጄ ነበር ከአርቲስት ሸዊት ከበደ ጋር ማለት ነው እዛ ሄደን
እንደዚህ ተጠቂ ህፃናት ያሉበትን ማዕከል ጎብኝተናል። ግቢው የተዘጋ የተቆለፈ ስንገባ ከመቶ በላይ ህፃናት ልጆች በጣም ከአምስት ከስድስት ዓመት የማይበልጡ እስከ 10 ምናምን እድሜ ያሉ በእንደዚህ አይነት ጥቃት ደርሶባቸው እዛ ውስጥ የነበሩ አልቀሰን ምናምን ተመለስና አንዳንዴ ደነዘዝን። ኢቭን እኮ የሆነ ጊዜ ሰምተናል እኮ ምስራቅ እንደውም ግጥም ጽፋለታለች የስድስት ወር ልጅ እኮ ተደፍራለች። ቅርብ ጊዜ እኮ በጣም ያራቀ ጊዜ እኮ ካልተሳሳትኩኝ ስሟ ሃና የምትባል እህታችን እኮ ተጠቅታ እኮ ተገድላ ተገኝታለች እኮ። በጣም በርካታ ለበርካታ ዓመታት ይሄ ነገር ሲንከባለል ነው የመጣው፣ በጣም ሲንከባለል ነው የመጣው። ስለዚህ እኛም እንደ ማህበረሰብ ቸል ብለነዋል ማለት ነው። መንግስትም ከኃላፊነት አንጻር ይህንን ነገር ትኩረት አልሰጠውም ማለት ነው። ምክንያቱም የምታየው ቁጥሩ እለት እለት እያደገ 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 አሁን ካለንበት ደረጃ ላይ ደርሷል። ኢቭን ኢፍ አሁንስ ባለንበት ሰዓት በዚች ደቂቃ ውስጥ ራሱ ምን እየተከናወነ እንዳለ አናቅም። በተለይ ክልል ላይ እንዳልኩሽ ሐዋሳ ላይ ነው እንግዲህ መቶ ምናምን ህፃናት እዛ ሐዋሳ ያየሁትኝ። ያ የእርዳታ ድርጅት በጣም ስሙን መርሳት የለብኝም ነበረ፣ ስሙን ረሳሁኝ እንጂ ቅርንጫፎች አሉት በሁሉም ቦታ፣ ብዙ ቦታዎች ቅርንጫፍ፣ አዲስ አበባን ጨምሮ ቅርንጫፎች አሉት። ሁሉም ቅርንጫፎች ላይ እንግዲህ ይሄን ያልምልሽ ከአራት ከአምስት ወር በፊት ያየሁትን ነው። ሁሉም ቅርንጫፎች ላይ እንደዚህ ተጠቂዎች አሉ። እንደውም የድርጅቷ መስራች ሰይፉ ፋንታውን ላይ ቀርባ ስትናገር ሰምቻታለሁኝ፣ አዳምጫታለሁኝ። እና በጣም ያሳዝናል። ስለዚህ ይሄ ነገር ቆም ብለን ልናስብ ይገባል። ይሄ ቁጥር እያደገ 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 የመጣው የሁላችንም ዝም ማለት፣ የሁላችንም ትኩረት አለመስጠት፣ የሁላችንም ወይ ደግሞ እኔ ቤት አልደረሰም ማለት ይሆናል ይህንን ነገር ያበራከተው። እና ዛሬ ላይ ጩኸቱ ቧ ብሎ የፈነዳው የተጠራቀመ ነው ማለት። ድንገት ሶሻል ሚዲያ ላይ እንደምታነቢውም እንዲህ አይነት ነገሮች አለ። እከሌት እኮ እንደዚህ ዘመን ላይ ተጠቅታ ነበር፣ እከሌ እኮ እንደዚህ ተደርጎ ነበረ፣ እንደዚህ እያሉ ያለፉትንም ጭምር የማስታወስ ነገር ነው። ስለዚህ ለመቶ ምናምን ብቻ ሳይሆን በጣም በሺህ የሚቆጠሩ ስለተደፈሩ ህፃናት ድምፅ ጭምር ነው ዛሬ ላይ ማስተጋባት የሚጠበቅብን ማለት ነው። በነገራችን ላይ ስለነዚህ 101 ብቻ ሳይሆን ባለፈውም ስለተደፈሩት አሁን ብዙዎቹ ሲነግሩኝ አሁን ሐዋሳ ያየኋቸው ላይ በፍርድ ሂደት ላይ ያሉ ናቸው ብዙዎቹ። እንደውም ያፈርኩትና በጣም እንደው በጣም ያናደደኝን ፓርት ልንገርሽ። ግቢው ተቆልፎ ነው የሚቀመጠው ያየሁት ካም ለምንድን ነው ምናምን ስንላቸው ደፋሪዎቹ መጥተው ሊያጠቋቸው ይችላሉ። እንዴት ተናገርሽ? የዚህን ያክል ደፋሪው መብት አለው ማለት መድፈሩ ሳያንስ እንደገና ደግሞ ገና መጠለያም ሄዱ ወይ ደግሞ እዛ የነበረችበት ማቆያም ሄዱ ሊያጠቃ ይችላል ተብሎ የዚህን ያክል እንዴት ነው ለዚህ አይነት አሪዎሶች ቦታ የሰጠ ነው? ከህግስ አንጻር እኛስ ብንሆን ማለት ነው። ስለዚህ በጣም ስራ ይጠበቅብናል ማለት ነው። በጣም ጩኸታችን ከዚህም በላይ ከፍ ሊል ይገባል ብዬ አስባለሁ። ስለዚህ ለአሁን ለእነዚህ ለመቶ ምናምን ሳይሆን ፍትህ ላላገኙት ከዚህ ቀደምም ለነበረው ጭምር ነው መስራት ያለብን። አሉ እምባቸው ያልታበሰ ምንም በቤታቸው የቀሩ ጮኸውም ምንም ለውጥ ያላመጡ ምናምን አሉ። ስለዚህ እነሱንም ጭምር ላይ መስራት አለብን ብዬ አስባለሁ። መልካም። በማህበራዊ ሚዲያዎች ላይ በዚህ በህፃናት ጥቃትን በተመለከተ ብዙዎች እየተናገሩ ይገኛሉ፣ የራሳቸውን አቋም እያሳዩ ይገኛሉ። አርቲስቶችንም በርካታ ሁሉም የማህበረሰብ አካል በምንለው መልኩ እየተናገሩ የራሳቸውን መልእክቶች እያስተላለፈ ይገኛሉ። ስለ ኢትዮጵያ ዝም አንልም ማህበር የተሰኘው በዚህ በግብረሰዶማውያን ጥቃት ማለትም ከተደፈሩት 101 ህጻናት ግማሹ ያክል ወንዶች ናቸው። ስለዚህ ግብረሰዶማዊነትንም በተመለከተ ጥያቄ ልናነሳ የሚገባበት ዘመን ላይ ነው ያለው። ስለ ኢትዮጵያ ዝም አንልም የተሰኘው ማህበር ደግሞ ኮሚቴ አዋቅሮ በዚህ ጉዳይ ላይ የህጻናትና የወንድ ህጻናትና የሴት ህጻናት ጥቃት መቆም አለበት በሚል የተቋቋመ ኮሚቴ አለ። ስለ እሱ ጉዳይ እናንሳ እስቲ። ስለ እሱ አንድ ነገር በለን። ያው እንዳልነው ይሄ እንቅስቃሴ ከተነሳ በኋላ በነገራችን ላይ እሱን ማህበር ወይንም በግል መምህር ደረጀ ነጋሽን ከመሰረተበት ጊዜ ጀምሮ ቅርበትም ስለነበረ እንከታተላለሁ። አንድ ሁለት ፕሮግራሞችም ላይ ተገኝቼለታለሁ ከረጅም ዓመታት በፊት ማለት ነው። ነገር ግን እንዳልኩሽ ነው፣ ትንሽ ቸልተኞች ነን፣ ነገሮች ላይ ቸልተኞች ነን እና ይጋብዘኛል ምናምን እና ትኩረት አልሰጠውም፣ ነገሮች ላይ ትኩረት አልሰጥም ነበር እና ድንገት እነዚህ ነገሮች የበለጠ ትኩረት ሰጥተውናል ማለት ነው። ስለዚህ እንዳልሽው ስለ ኢትዮጵያ ዝም አንልም ቀድሞ የነበረ ማህበር ነው። ቀድሞ በተለይ ግብረ ሰዶማውያኑ ላይ ወይ ደግሞ ስለ ወንድ ልጆች ጥቃት ወይ ደግሞ ስለሚጠቁት ኢትዮጵያውያን ህፃናት ይጮህ የነበረ ነው።
የተለያዩ አካላት እንዳቅማቸው ማለት ጥሩ መልካም ኢትዮጵያውያን እንዳቅማቸው ያግዙታል። ግን ይሄ ግለሰብ በግለሰብ ደረጃ ረጅም አመት ብቻውን ነበር ሲጮህ የነበረው። ስለዚህ ቀደም ብለናል እነዚህ አይነት መልሶች ሊመለሱ የሚችሉት ሁላችንም አብረን سنቆም ነው በጋራ سنሆን ነው። ስለዚህ አለን እኛም አሁን ይመለከተናል ጉዳዬ ጉዳያችን ችግር ችግራችን የጋራ ሆኗል አሁን ማለት ስር እየሰደደ ነው። ነገ እኔም ቤት አንቺም ቤት ሊመጣ ነው እንደ ሀገርም ዋጋ ሊያስከፍለን ነው። ስለዚህ እንቅስቃሴን እንደግፋለን አለን በሚል ብዙ አርቲስቶች በዚህ ነገር ውስጥ ተካተዋል። በነገራችን ላይ በደንብ ተመልካቾች እንዲረዱት መፈልገው የኪነ ጥበብ ባለሙያ ወይ ደግሞ ሚዲያ ላይ የሚሰሩ ሰዎች ስለሚታወቁ ወይንም ደግሞ ተቀባይነት ስላላቸው እንዲህ አይነት እንቅስቃሴ ላይ ይሳተፋሉ እንጂ የሆነ አካል ወይ የነሱ ኃላፊነት ተደርጎ እንዲታሰብ አልፈልግም። አንዳንድ ኮሜንቶችን ስለማነብ በፍጹም የያንዳንዳችን የኢንጂነሩም የዶክተሩም የጋዜጠኛውም የሁሉም ኢትዮጵያውያን የሚመለከተው ነው እንጂ ድንገት አርቲስቱ ማስተባበር መልክቱን ወደ ህዝብ ማድረስ ወደ መንግስት ማድረስ ምናምን እንደዚህ የምትቻውን ነገር እናደርግ ይሆናል። ነገር ግን ማህበረሰቡ ያንዳንዱ እኔ ራሴ ብሎ ነው እንጂ እንደውም አንዳንዴ እንትና አድርጉ ይሄንን አድርጉ መልካም ነው አስተያየት መስጠቱ መልካም ነው እናድርግ ኑ አብረን እንስራ አብረን እንታገል ነው እንጂ ይሄን አድርጉ ይሄን ለምን አላደረጋችሁም ይሄ እንደዚህ ሆናችሁ እህ በዚህ ጋር ለምን ሆነ ምናምን የሚባሉት ኮሜንቶች አይሰሩ። አሁን ተነስ አንተ ቤት ይመጣል ነቤት ይመጣል እንደ ሀገር ዋጋ ያስከፍለናል ስለዚህ ተነስተን አብረን በጋራ መስራት አለብን የሚል መንፈስ አለ። ስለዚህ ይሄንን መንፈስ የደረጀ መንፈስ ነውኛም ለመደገፍ የገባ ነው። እንዳልኩሽ በርካታ አርቲስቶች የተለያዩ ግለሰቦች በተለያዩ ሙያ ላይ ያሉ እንደምታዩ ሶሻል ሚዲያ ላይ የጮሁ ነው። ስለዚህ ፎርም እንስጠው ቅርጽ እንስጠው ይሄንን ጨዋታችንን ወደ አንድ ስብስብ እናምጣው ስንል በተቋም ደረጃ ይሄ ተቋም አለ ዝም አንልም ብሎ የመሰረተው ተቋም አለ። ስለዚህ በዚህ ተቋም ውስጥ አንድ ቅርንጫፍ መስርተን ብንሰራ ውጤታማ እንሆናለን ማለት መረጃም ለማህበረሰቡም በተደራጀ መልኩ ለማድረስ ወደሚመለከተው አካል ሄዶም ለመጠየቅ ይጠቅማል ከሚል ከተለያዩ አካላት የተዋቀረ ኮሚቴ ተዋቅሯል። አላማና ግብ አለው መድረሻም አለው እሱን በሂደትና በጊዜው ምናስተላልፈው ደግሞ መረጃ ምንሰጥ ይሆናል። እንዴው በዋናነት ይህ ኮሚቴ ለመዋቀር ምክንያት ያደረገው በዚህ በወንድና ሴት ህጻናት ጥቃትን በተመለከተ ቢሆንም ለመነሻ ያዘው አላማ አለ። አላማው ምንድነው? እንደሞት አሁን ብለሽዋል ያጋጣሚ ሆኖ እንደሞት የሚነሳበት አላማው ምንድነው? አንደኛው እንደ አላማ ድንገት ሁላችንም ስሜታዊ ሆነን ስንጮህ የነበረው አንድ ጾታ ላይ ነው ወደ ልጆቻችን ወደ ሴት ልጆቻችን ነው ትኩረት ያደረግነውና ነገር ግን ከሴት ልጆቻችን ባልተናነሰ መልኩ ቁጥሩ እንደውም 57 ከሆነ እንደውም የወንድ ቁጥሩ ለትንሽ በተወሰነ መልኩ ከፍ የሚልበት ደረጃ ላይ ነው ያለውና ወንዶች ተጠቅተዋል። ስለዚህ ግንዛቤ ማህበረሰቡም እንዲይዝልን እንደ አላማ ምንሰራበት ኢትዮጵያ ላይ ስለ ወንድና ሴት ልጆች ጥቃት ዝም አንልም ማለት ሁላችንም ዝም አንልም በሚል መንፈስ እንቅስቃሴ እንደምንሰራና ይሄንንም ሰዎች እንዲረዱ እንፈልጋለን። ሌላው ህጉ ላይ ነው ማለት አሁን ትልቁ ክፍተት ያለው ይሄ ሁሉ ምናወራው ነገር መጨረሻው ዞሮ ዞሮ ምንድነው የሚሆነው ወደ ህግ ነው የሚሄደው ማለት የኛ ቸልተኝነት የማህበረሰቡ ድብቅነት ምናምን ብዙ ምን ተነተናቸው ነገሮች እንዳሉ ሆነው ይሄን ነገር የሚያስደርገው የህጉ ክፍተት ነው። ስለዚህ ህጉ እንዲለወጥ እንዲሻሻል ደግሞ አላማ ብሎ ተነስተዋል። ምክንያቱም መሰራት አለበት በኋላ እርግጠኛ ነኝ እንመጣበታለን በያስባለሁኝ። በጣም ወንጀለኛውን ያበረታታው ደፍሮ እንዲያደርግ ቀብረር ብሎ እንዲያደርገው የሚያደርገው እንዳልኩሽ ካደረገም በኋላ እስቲ ወንድ ትናገሪና ብሎ የተቀመጠችበት ልጅቷ መጠለያ የተቀመጠችበት ማዕከል ድረስ ሄዶ የሚፎክረው የህጉ ክፍተት ነው። ምንም እንደማይሆን ያቀዋል በታሰርም 3 አመት 4 አመት እንዲያለ ነው ጻናቶቹን የሚያስፈራራው። ታዝሬ ሶጣ ገልላለሁ ገልሻለሁ ይያለ ነው የሚያስፈራራው እና ህግ ወዴት አለ? ስለዚህ ህጉ እንዲሻሻል መስራት ነው። ሌላው ደግሞ ጥቃት ሲባል አሁን ለምሳሌ የወንድ ልጅ ጥቃት የሴት ልጅ ጥቃት ምናምን ጥቃት በአጠቃላይ ምንድነው? ስፔሻሊ ይሄ ወንዶች ስንል ይሄ ግብረሰዶማዊነት ላይ ያለው ጥቃት ምን ይመስላል? ምን አይነት ጥንቃቄ ማድረግ አለብን? የሚያስከትሉ ችግሮች ምናምን ሰዎች ጋር ይሄ ግንዛቤው እንዲኖር አላማ አድርጎ ማስገንዘብ ላይ ይንቀሳቀሳል ማለት ነው። እነዚህ ጥቂቶቹ ናቸው አሁን ጀስት እንደው ስለጠየቅሽኝ የተወሰኑትን ለማለት ነው እንጂ በተገቢው መልኩ ዝርዝሩን
ለማህበረሰቡ እናደርሳለን። መልካም። እንዳው በዚህ ልክ ያህል በጣም ተስፋፍቶ የሄደበት ምክንያት እንዳው እንደ ምክንያት ሲቀመጥ ምንድነው ብለ ተላለ? ማህበረሰባችን ምን አይነት ክፍተት አሳይቶ ነው በዚህ ልክ ያህል እንዲሰፋ የሆነው? ስለ ህግ ክፍተት ስናወራ ሌላው ደግሞ ትልቁ ችግር እኛ ጋር ይመጣል ማለት ነው። ለምሳሌ አሁን ግብረ ሰዶማዊነትን ከባህልም አንፃር ከሃይማኖትም አንፃር ስፔሻል ኢትዮጵያ ላይ ያለን እስከሆነን ድረስ አንቀበለው ማለት እስልምናም ይሁን ክርስትናም ይሁን የትኛውም ሃይማኖት ተከታይ ይሁን ግብረ ሰዶማዊነትን አይቀበልም። አለመቀበል ብቻ ሳይሆን ይጸየፈዋል። ስለዚህ ድብቅ ነው ማለት ነው። እንደነዚህ አይነት ሰዎች በየትኛውም መንገድ ይግቡ፣ ተታለውም ይግቡ፣ ተደፍረውም ይግቡ፣ ፈልገውትም ይግቡ፣ እንደሚባለው የተፈጥሮ ሆርሞናቸው ምናምን ብለው ይግቡ፣ ግን ድብቅ። ስለዚህ ይሄ ድብቅ የሆነው ነገር ውስጡ ለመስፋፋት ሳይታወቅ ሳይነገር ማን ነው ምንድነው ብለን ሳንጠይቅ ውስጡ ስለማናቀው እምናቀው ነገር እንቆጣጠረዋለን እኮ። የሚታየው ነገር ተቆጣጠረዋለሽ፣ ቁጥሩ ይሄ ደርሷል እንደዚህ ያደረገ ነው ምናምን ትያለሽ። ይሄኛውን ግን ለመቆጣጠር እንኳን አትቺ፣ ምክንያቱም እያንዳንዱ በጀርባ በድብቅ ነው እየተደረገ ያለው። ስለዚህ በድብቅ የሚደረግ ነገር ደግሞ ስፋትና ጥልቀቱን አታቂውም። በእርግጥ የተደረጉ ጥናቶች አሉ። ከዛ ህይወት ውስጥ በተወሰነ መልኩ ለመውጣት ሞክረው የተጻፉ መጽሐፍቶች አሉ፣ የተሰሩ ሪሰርች። እነዚህ ስታይ ቀላል የማይባሉ ቁጥሮች አሉ፣ ይሄ ግብረ ሰዶማውያኑ ላይ በተመለከተ ማለት ነው። ግብረ ሰዶማውያኑም ይሁን ሴቶቹ ላይ ደግሞ ያለው ችግር ምንድን ነው? ይሄ መናገር ነውር። አሁን ለምሳሌ ልጁ የተደፈረችበት ሰውዬ ልጅ የተደፈረችብኝ ብሎ ማለት መደፈሯ ሳያንስ እንደገና አደባባይ መውጣት እንደ ኃጢአት፣ ከማህበረሰቡ እንደ መገለል፣ እንደ ማነስ አድርጎ መቁጠር። በነገራችን ላይ ማአት ዓመት የዳበረው ይሄ ነው። አንዳንዴ እያወቅሽ ኧረ በቃ ዝም በል በቃ ዝም በል ምን ብለህ ታወራለህ? ይህንን ይህ እኮ አይወራም፣ ምን ብለህ ታወራዋለህ? ኧረ አታውራ እባክህ ምናምን። እንደገና ደግሞ ልጅ የተደፈረች ብለህ ስለዚህ የልጅቷን ደም ጥርግ አድርጎ ፍንፍን አድርጎ ጸጥ። ይኸው ዛሬ እዚህ ደረስና ይሄው አሁን ዛሬ ማለት አፍነሽ የምትቆዩ አይደለም። አፍነሽ ይፈነዳል። የሚፈነዳበት ወቅት አለ። ይሄ ነገር አሁንም እንደዚህ ሆኖ 100 ምናምን ተብሎ እርግጠኛ ነኝ ማለት የትኛው ጥናት ነው ልትይኝ ትችያለሽ። 200 300 ደግሞ የተደበቁ ቤት አሉ። ይሄ የሚያሳይሽ እንግዲህ ወይ ወደ ህግ አካል ሄዱ ወይ መረጃ የተገኘላቸው ናቸው። መረጃ ያልተገኘላቸውስ? ማለት መረጃ ያልተገኘላቸው በየቤቱ፣ ምክንያቱም በጣም ከባህል ከሃይማኖት ከአኗኗራችን ከምናምን አንጻር በጣም ድብቆች ነን። ስለዚህ ልጆቻችን ይዘን ግን በልጆቻችን ህይወት ነው የቀለድ ነው። በልጆቻችን ህይወት ብቻ ሳይሆን ያ ሰውዬ እኮ ዋጋ አላገኘም ማለት ነገ የወንድማችንን ነገ የእህታችንን ነገ የጎረቤታችንን ልጅ ምናምን ላለመድፈሩ ምን ዋስትና አለን? እኔ ጋ እንኳን ይቁም አላልንም። ይሄ ሰውዬ እኔ ልጅ ላይ ጥቃት አድርሷል፣ ስለዚህ በቀጣይ ዝም ካልኩት ሌላም ሰው ላይ ያደርሳል፣ ስለዚህ መቀጣጫ መሆን መቻል አለበት ብሎ ለህግ አሳልፎ አለመስጠቱም ትልቅ ክፍተት ፈጥሯል ብዬ አስባለሁ። ስለዚህ እነዚህ ነገሮች በማህበረሰብ ውስጥ መኖራቸው፣ የድብቅነቱ፣ ሚስጥራዊነቱ፣ አለመናገሩ፣ መፍራቱ ምናምን ነገር ትንሽ ዋጋ በጣም አስከፍሎናል ብዬ አስባለሁ። ዛሬ ላይ ሳየው በነገራችን ላይ ይገረም ግብረ ሰዶማዊነትን ብንል ይሄ ጥቃት እጅግ በጣም መበራከቱ ማሳያው የመጀመሪያው ነገር የህፃናቶቹ ጥቃት ትልቁ ማሳያ ነው። በቁጥር ደረጃ በስተዋል ከዚህ በፊት ከመምህር ደረጀ ነጋሽ ጋር በነበረኝ ቆይታ ከመቶ ሺህ በላይ ናቸው በአዲስ አበባ ውስጥ ብለን ብንል በኢትዮጵያ ላይ ብንል በጣም ብዙ ቁጥር አላቸው። ለዛ ማሳመኛ የነዚህ ሁሉ ህፃናት ጥቃት አንድ የመጀመሪያ ተጨባጭ ማስረጃችን ነው ብለን እጃችን ላይ ልንይዘው እንችላለን። ይህን ስንል ግን በየቤታችን አፍነን ይዘን ያስቀመጥናቸው ጉዶቻችን ብለን አፋቸውን ይዘን ያስቀመጥናቸው ያልተቆጠሩትም ስላሉ ነው። ወደ ህግ ደረጃ እናምጣው። ወደ ህግ ደረጃ ሲመጣ ህጋችን ምን ያህል የላላ ቢሆን ነው ይህ ደረጃ ድረስ ዝም ብለን የምናስቀምጠው? ኢትዮጵያዊ ይሉኝታ ያጠቃዋል ይላል። በልጅ ጉዳይ ይሉኝታ አለ ወይ? እስቲ ይሄንን ሌሎች ህጎች አሁን ለምሳሌ ቅርታ ማያስጠይቁ ምናምን ተብሎ የሚወጡ ህጎች አሉ አይደል? የተለያዩ ወንጀሎች ላይ እንዴ ከዚህ በላይ ይቅርታ ማያስጠይቅ ነገር ምን አለ? የወራትን ልጅና የአምስት ዓመት የስድስት ዓመት ልጅ ከመድፈር በላይ መግደልም ነው እኮ ማለት። የወደፊት ነገሯን እስኪ ሳይኮሎጂ አስቢ፣ ከሞራል አንጻር አስቢ።
እንደው የፈሰሰው ደም ወይ ደግሞ የተቆረሰው ስጋ ብቻ አይደለም እኮ ብዙ ነገር እኮ ነው ያቺ ሴት የምታጣው ያ ልጅ የሚያጣው በርካታ ነገር ነው እኮ ነገ ለሀገር ተስፋ ይሆናል ብለን እናስበው ነገ ልጆች ላይ አይደል መስራት አለብን ይላልን ያለነው ልጆች ላይ መስራት አለብን ስንል ልጆችን የሚያጠፋ ደግሞ ከስር ከስር እየተከተለ እዚህ ጋር ችግኝ ስትተኪ ችግኝ የሚነቅል ካለ እሱ ላይ እኮ አስፈላጊውን እርምጃ መውሰድ አለብን ሊያስተምር የሚችል እላለሁኝ አንዳንዴ ግራ ይገባኛል በተለይ በግብረ ሰዶማውያኑ ላይ ለምሳሌ የራሴን አካባቢ ላንሳልሽ እኛ አካባቢ አንድ እንደዚሁ አይነት ወጣት ነበር ይታወቃል አካባቢው ላይ ማንንም ግደፍሮ የሚናገር የለም ወይ ደግሞ ወደ ህግ አካል ልጁ ያባበለም ይሁን ከረሜላም እየገዛ ይሁን ይሄም ነግርሽ ረጅም አመት ታሪክ ነው የረጅም አመት ታሪክ ከረሜላም እየገዛ ይሁን ያባበለም ይሁን ምናምን ይያለ ብዙ ህፃናት ነው ያበላሽው ብዙ ህፃናት ከነዛ መካከል አንዱ ህክምና ባለሙያ ያጋጣሚ ልጁ ህመም ያጋጥመዋልና የህክምና ባለሙያ ስለሆነ መመርመር ይጀምራል ምንድነው ልጅ የሚያጋጠመው ምናምን ብሎ ሲመረምር ያገኘዋል በቃ ልጁ ተደፍሯል በጣም ይደነግጣል ከዛ በኋላ መረጃ ይሰበስባል ማን ነው እንዲያደረገ ይላል ምናምን ነገር ያ ልጅ ጋር ይደረሳል ማጋ ይሄ ግብረ ሰዶማዊ ጋር ደፋሪው ጋር ወደ ህግ ሲሄድ የሚታወቀው ነው ምነግርሽ 34 ልጆች አበላሽቷል ሰላሳ አራት ልጅ እስቲ አስቢው 34 ወንድ ልጆችን ይሄ ግለሰብ እዛ መንደር ውስጥ አበላሽቷል ያንን የህክምና ባለሙያዎች ይተንትኑት ልጆቹ ላይ የደረሰው ዳሜጅ ይሄ ልጅ ህግ ፊት ቀረበ በስምንት ክስ በአምስት እንትን በሰባት ምናምን ተብሎ ቀረበ ስምንት አመት ታስሮ ተፈታ ምንድነው እየተሰራ ያለው ማለት ምንድነው እየተደረገ ያለው ማለት 34 ልጅ አይደለም አንድ ልጅ እኮ በጣም ያሳስባል እንዴ በጣም ከባድ እኮ ነገር ነው እንዴ ነው 34 ልጅ በ34 ልጅ ተከሶ 34 ልጅ የደፈረ ሰው 8 አመት ታስሮ ከተፈታ ምንድነው ታዲያ እየተሰራ ያለው ከዛ አንዳንዴ ይላሉ ልክ የሀገር ያባባል እንዳማጥራው እንዳይበላግፋው አይነት ነገር ምክንያቱም አንዳንዴ እውነት ይሆን እንድንል ያረጋናል ይሄ የውጪ ተጽኖ ለስንዴ ስንል ወይ ለምናምን ስንል የሚባለው እውነት ነው ብለን እንቀበልሱ አንዳንዴ እንዳትቃወሚው የሆነ ችግ ሰርቼልሃለሁ ይሄው አልቀበልም እኮ ግብረ ሰዶማዊነትን አልቀበልም ይሄው ህግ ሰርቼልሃለሁ ይልሻል ከሀገሪቱ አንፃር አልቀበልም ይልሻል ግን አንድ ሰው ግን ተደፍሮ ወይ ደግሞ ዋጋ ከፍሎ ሲመጣ ደግሞ ህጉ ባዶ ዜሮ ነው ምንም የሚያስፈጽምልሽ ነገር የለም ምንድነው ታዲያ እየተደረገ ያለው እስከ መቼስ ነው ዋጋ ምን ከፍለው ለዚህ መጮህም አይጠበቅብን ቅድም እንዳልኩሽ ነው መጮህም አይጠበቅብን የሚታወቅ ነገር ነው ሀገሪቷ ይሄንን ነገር ማትቀበል ከሆነ ከሃይማኖትም ከባህልም አንፃር ማትቀበል ከሆነ እንደ ሌሎቹ ሀገሮች እንደማይቀበሉት ሀገሮች ጥብቅ የሆነ ሊያስተምር የሚችል በጣም ጽኑ የሆነ ቅጣት ሊቀጣን የሚገባው ይሄ ክፍተት የት ነው የሚያደርሰን ይሄ በነገራችን ላይ ወንዶቹ ላይ ያለ እንጂ ሴቶቹም ላይ ተመሳሳይ ነገር ነው ሁሌ አንጀቴ ትክን ዜና ላይ ቁጭ ብለሽ ፖሊስና ህብረተሰብ ስታይ በእንደዚህ ምናምን ወረዳ ምናምን እንደዚህ ሴት ልጅ የአምስት ዓመት ልጅ የደፈረው ግለሰብ ፍርድ ቤት ቀርቦ አምስት ዓመት ተፈረደበት ዋት ማለት ነው ማለት ምን ማለት ነው ይሄ ምንድነው እየተደረገ ያለው ማለት አስተማሪ ሊሆን ይገባል እኔ እግሬን እንዳላነሳ መሆን መቻል አለበት ማለት ልክ ቅጣቱን ሲሰማ ሌላው ሰውዬ ነገርየውን እንዲሰበስብ የሚያደርግ መሆን መቻል አለበት በቃ ምን አባቱ አድርጌ 3 አመት ልታሰር እንዲል ካበረታታሽው በቃ ምንድነው ለታ ያውም እኮ 5 አመት የሚፈረድበት እንግዲህ ወይ ጠደና ቤተሰብ ኖሮ ተከራክሮ ምናምን ይሆናል 2 አመት እና 1 አመት አሊያም ደግሞ በነጻም ደግሞ የሚሰናበት አለኩ ስለዚህ እዚህ ላይ በጣም ትልቅ ክፍተት ነው ያለው እና በጣም ልንሰራበት ይገባል ባንሄድም እንኳን እውነት ለመናገር መሄዳችን አይቀርም ማለት ይቀበሉናል ብለን ተስፋ እናደርጋለን ወደሚመለከተው ይሄ ጋካል ይቀበሉታልም ያደርጉ ይሄ ግድ ነው ያደርጉታልም በያስባለው ባንሄድም ግን ይሄ እንደ ሰው ሰውኛ እንደ ባለ አይምሮ የሚመራን አካል የህጋ አካል ይሄንን ነገር ማስፈጸም ግዴታው ነው ብዬ ነው ማስበው ከዚህ በኋላ መቼም ዝም የሚል ትውልድ ዝም የሚል ህዝብ ያለ አይመስለኝም ይሄን እውነት እየሰማ ይሄን ሀቅ እየሰማ ዝም የሚል ያለ ሰው አይመስለኝም መልካም እንዳው ወደ ህጉና ወደ ይሄን ጉዳይ አስፈጻሚዎች በተመለከተ ወደ በኋላ መለስበታለሁኝ በዚህ በህፃናት ጥቃት ዙሪያ በተመለከተ በሚሰሩ የሚዲያ ዘገባዎች ከተመለከትን በጣም በወላጆችና በልጆች መካከል ከባድ የሆነ ተጽዕኖ እየፈጠረ እንደሚገኝ በርካቶች እየተናገሩ ይገኛሉ። አሁን አንድ ነገር ስንናገር
ለምሳሌ ከመቶ አንዱ ህፃናት ሁለቱ በአባቶቻቸውና በአባቶቻቸው የተደፈሩ ናቸው ማለትም በቅርብ ዘመድ የተደፈሩ ሰዎች ናቸው። ይህንን ብለን ሚዲያ ላይ ስንናገር ነገ ላይ አንድ ሴት አባቷን እንድትጠላ ማድረግ የለብንም ብያምናለሁኝ። ይህም ተመለከተስ ቆንጆ ሐሳብ ነው። መጀመሪያ ያየነው ነገር ማለት በጣም ትኩረት ያደረገን የተባለው ነገር ስሜት ይነካል። ስለዚህ የልጅ አባትን ባትሆኚ እንደ አንድ ኢትዮጵያዊ ማለት ትንሽ ሐሳቡ ስለሚዘገንን በጣም ሳናቀው አስበንበት አይደለም ሳናቀው አጽንኦት ሰጥተን ያወራ ነው እሱኛው ነገር ላይ ነው ማለት እንዳልሽው ነው። ቀላል አይደለም ሁለቱም ቢሆን ዘግናኝ ነው ማለት ይሄን ማሰብ ራሱ ዘግናኝ ነው። ነገር ግን ሶሻል ሚዲያ ላይ ብዙዎቻችን እኔን ጨምሮ ብዙዎቻችን ወጥተን ያወራ ነው ከሌሎቹ ሐሳቦች ይልቅ ይሄ በአባት የምትለዋን ሐሳብ ነው። ርቀሽ ምን አስኬደሽ ካወራን በኋላ ቤት ገብቼ በሚዲያ ሲለቀቅ ቤት እያየን ልጅ ጠየቀች ሀውካ ማለት በአባት መደፈር እንዴት ነው ማስረዳት ይችላልውኝ እንዲ ነው ብዬ ማስረዳት ይችላልው እንዴት ከባድ እንደሆነ ማለት ለሰከንድ እኔ ካልተኛው ማትተኛ ሴት ልጅ እኔ ከተቀመጥኩኝ ጭንቅላቴ ላይ ወጣ የምትቀመጥ ሴት ልጅ ገለዋን ማጥባት ሴት ልጅ በያን እንደው በስስት ማለት ያጋጣሚ ሆኖ ማለት ነው ከናቷ በቃ በበለጠ ወደኔ ነው የምትቀርበው ሴት ልጅ እና ለሷ ምን ብየላት ረዳት አንቺ ከባድ ነው። ሌላ ሁሉ ግዜ ስናወራ ቢቁጭ ብለን ጥንቃቄ ትነግሪያታለሽ ትምርት ቤት ቢያጋጥምሽ ከማህበረሰቡ ያጋጥምሽ ከጎረቤት ቢያጋጥምሽ ምናምን እያልሽ ትነግሪያለሽ እኔ ለካ አባቷ አለው ደግሞ ለካ ያወራሁት ነገር ለካ ወደኔ ይመለሳል ለአየሽ ለእንትናለው ትንሽ ክፍተት ይፈጥራልና ደነገጥኩኝ እንዳልኩሽ የማስረዳት ችግር ኖሮ ሳይሆን ለካ ለሷ ምን በየልንገራት ለልጅ ምን በየላውራት ስለዚህ ከክፋት አይደለም እነት ለመናገር ብዙዎቹም አይተሽው ከሆነ ብዙዎቹ ስሜታዊ ነበሩ በተለይ ሴት እህቶቻችን እያለቀሱ ነበር ስሜታቸውን የሚገልጹትና አንዳንዴ በጎ ብለሽ የምታደርጊው ነገር ምንም ሰላማዊ ቤተሰብ ማለት ሰላም የተቀመጠውንም ማህበረሰብ በተወሰነ መልኩ የሚነካበት ነገር አለና እንዲህ አይነት ነገሮች ላይ ለወደፊቱ ጥንቃቄ እናደርግበታለን ወይ ደግሞ ሌሎች የምትሰሙ አካላትም በዚህ ጉዳይ ላይ ጥንቃቄ እንድታደርጉ እንላለን። በዚህ አጋጣሚ እኔም ብያለሁ እኔም ተች ተደረግ በጣም ተቻርጎኛል እንደ በእንደዚህ አጋጣሚ እንደው ተቸውናችሁ ሰዎችንም የእውነት ይቅርታ እንጠይቃለን። ምክንያቱም በጣም ለቁጥር የማይገለጹ ጥቂት አባቶች ባጥቂት ለቁጥር የማይገለጹ አባቶች በሰሩት ክፋት በጣም ማአትና በርካታ መልካም አባቶች አንድ ላይ መደፍጠጥም የለባቸውም ሊታሰብም አይገባም በዚህ አይነት መልኩ ገልጸዋለሁ። እንዴው አሁን በዚህ ባለንበት በኮሮና ቤት በተቀመጥንበት ጊዜ ወላጆችም ልጆችም ቤት ተቀምጠዋል። በዚህ ጊዜ ደግሞ እንደ መዝናኛ የመረጃ ምንጭ ምንፈልጋቸው ዜናዎችን እንከታተላለን። ሌላው በቀረን ጊዜ ምንከታተላቸው ፊልሞች ሊኖሩ ይችላሉ። የምታመሳሰሉት ነገር ምን ያህል ለልጆቻችን መርጠን እንሰጣለን? እኛስ እንደ ወላጅ የምንመለከታቸው ነገሮች እኛ ላይ ተጽዕኖ አልፈጠሩብንም ወይ? ቤት ውስጥ ዋይፋይ ስናስገጥም ልጆቻችን በስልኮቻቸው ምን ይጠቀማሉ የሚለውን ተመልክተናል ወይስ? ይህን ጉዳይስ? በጣም አሪፍ ጥያቄ ነው። ሁላችንም ቤት ያለ ችግር ነው። እንኳን ትንንሾቹ ላይ ትልልቆቹም ላይ ተጽዕኖ የሚያሳድሩ ፊልሞች በጣም ተበራክተዋል። በተለይ አሜሪካውያኑ ሆም ብለው ነው የሚሰሩበት ብዬ ነው ምለው ነው ሆም ብለው እኔ በጣም ተከታታይ ፊልሞች አያለሁ እና ግርም ይለኛል ማለት ፊልሙን ወድጄ ተመስጬ ያየሁኝ የማልጠብቀውን ዱብዳ ያወርዱብኛል ማለት የማልጠብቀውን ዱብዳ በርካታ ፊልሞች አሉ። እንደው እንጥቀስ ቢባል ለምሳሌ ኢምፓየር የሚል ፊልም አለ እና ሙዚቀኞች ናቸው ገጸባሪዎቹ እንዳለ ሙዚቀኞች ናቸው የአንድ ፋሚሊ ነው እንዳለ ፋሚሊው በጣም ፖፑላር የሆነ ሙዚቀኞች ፋሚሊ ነውና በጣም ይገርም ተከታታይ ፊልም ነው በጣም ወድጄ ነው ማየው። ከዛ እናት አለች አባት አለ ልጆች አሉ። የሚገርምሽ ነገር አንድ ጀማል የሚባል ካራክተር አለ ገጸባሪው የሚገርም ድምጻዊ ነው ለቤተሰቦቹ የሚገርም ስብዕና ያለው ነው መልካም እምትወጂው ገጸባሪ ነው ማለት ተከታታዩ ላይ ያለ ገጸባሪ ነው እና በመልካም ነገሩ የምትከተዩ ተከተለሽው የምትጂው
ገጸባሪ ነው ይወስዱትና ጌ ያረጉታል ማለት ግብረሰዶማዊ ያረጉታል ገጸባሪ ግብረሰዶማዊ ሲያረጉት ደግሞ የሚታይ ፊልሙ ላይ የሚታይ ከወንድ ጋር ሲተኛ ከወንድ ጋር ሲሳሳ ምናምን ትደነግጫለሽ ሴቶችም ላይ እንደዛው የምትወጁ ገጸባሪ በጣም ተወጃት ገጸባሪ እየተከታተልሻት ሂሮ የሆነች ጀግና የሆነች ገጸባሪ ዋው ብለሽ አድንቀሽ የምትከታያ ገጸባሪ ቴርቴርና ለህዝብ ይተውናለች አሃ ብለሽ እንድትጠይቂ ያረግሻል ወይ ደግሞ ለምሳሌ መረጃውን እናጣራለን አሁን ፋስት ኤንድ ፉሪየስ ሚል ፊልም ለምሳሌ በጣም እንወደው አክተር አለ በቃ ያም ጌልሻል በቃ ወጡ ፕሪዝን ብሬክ ሚል በጣም በቃ መከራ በልተን ያየነው ፊልም በጣም እንደዛ ሂሮ ገጸባሪ በቃ በህይወቴ ጌነኝ ይልሻል ወይ ፕሌው ላይ ፊልሙ ላይ ገጸባሪውን ጌ አርገው ያመጡልሻል ወይ ደግሞ በግል ህይወቱ ጌ ነው ገጸባሪው ምትወጁ ገጸባሪ ለምንድን ነው እንደዚህ የሚያደርጉት ብለሽ ስቲ ምንም ጥያቄ የለውም ይሄንን አላማቸውን ለማስፋፋት ነው ስታይ ኦ ለምሳሌ በእንደዚህ አይነት ነገር ውስጥ ምናምን ያለ የሚመላለስ ምናምን ሰው ኢትስ ፋይን ዓለም የተቀበለው ነው ወይ ደግሞ እየተጀነጀነ እንዲ እየተፎገረ ወደዛ ህይወት ውስጥ እንዲገባ መንደርደሪያ ላይ ያለ ሰውዬ ይሄንን ሲያይ ኦ በቃ ላይክ እንደ ዘመናዊነት እንደ አሪፍነት እንደ መልካምነት ምክንያቱም ካራክተሮቹ በጣም ጨዋዎች መልካሞች ናቸው ወደ ግብረሰዶማዊ የሚወስዷቸው ገጸባሪ አልኩሽ ለምሳሌ ኢምፓየር ላይ ወንድሙ ሁለት ወንድማማቾች ናቸው ወንድሙ አንደኛው ነው ወንድሙ ዱርዬ በቃ ተደባዳቢ ጠጪ ምናምን ምናምን ያደርጉታል ይሄኛው ግብረሰዶማዊ ግን ጨዋ በጣም ዲሰንት በጣም ምናምን ይሄ እንደ ሰው የምትከተው ገጸባሪ ያረጉታል አይሽ መልካሙ ልጅ መልክ በትክክለኛው ማለት ህጋዊ በሆነው በተፈጥሮ ያካሄድ የሚሄድ ያደርጉትና ይሄኛው በጣም ቀጥ ያለው በጣም ተወጁን ገጸባሪ ግን ግብረሰዶማዊ ይሄ ዓለም ፐርፐዝሊ እየሰራበት ያለ ነገር ነው እንዴት ነው ታዲያኛ ምናስተናግደው ይሄን እንዳልሽው ልጆቻችን የሚያውቱን ነገር እንመርጥላቸዋለን ወይ እንዳልኩሽ እንኳን ለልጆች ለአዋቂዎች ራሱ ሆን ተብሎ ፐርፐዝሊ ነው የሚሰራው አዋቂዎችን ለመቀየር ልጆችማ ቀላል ነው ልጆችን ለመቀየር ስለዚህ በጣም ጥንቃቄ ልናደርግ ይገባል ልንመርጥላቸው ልንዘጋባቸው ልናስተውል ይገባል አንዳንዴ እኔ ዘመናዊነት ምን እንደሆነ አይገባኝም እኛ ሀገር ላይ ምን አለበት ምን ችግር አለበት ምናምን ምን አለበት ምን ነው ይሄው ያስከተለ ራሳችንን ያጣን ቅርጻችንን ያጣን ምናምን ይያልን ምናምን ይያልን ዛሬ ላይ ደርሰናል ነገ ደግሞ በዚህ ምን አለበት ደግሞ የት እንደምንደርስ እናየዋለን ስለዚህ አባካቹ ቆም እንበል እውነት በቃ እውነት ባላለን እውነት ሃይማኖት አለን ካለን በቃ እስቲ እንደዛ እንደ ስርዓቱ እንደ ሃይማኖቱ እንደ ባህሉ ለመኖር ይሄ ዘመናዊነት መገለጫው ይሄ ነው አላቅም ሌላ ትንታኔ ይፈልጋል ከዛ አንጻር በጣም ጥንቃቄ እንዳልሹ ረጅም ጊዜያችንን ቤትነን ወላጅም ይሁን ህፃናት ጎረምሳም ልጆች ያለን ምናምን ስለዚህ በጣም ልንከታተላቸው ይገባል በነገራችን ላይ ወንጀል ተሰራ ያለው በዚህ አይደል ቁጭ በማለት ውጤት ቁጭ ማለት ወይ ደግሞ ቤት ውስጥ የሞን ውጤት ነው ይሄኛው አይደል ይሄ አጥያታውን የሰማነው ዘግናኛ አጥያት እኮ የቤት ውስጥ ውጤት ነው ስለዚህ ልጆቻችን ደግሞ በጭንቅላት ጥቃት ሲባል ብዙ ነገሮች አሉ አይደል ይሄኛው አንደኛው መተንኮሻ አንደኛው ወደዛ ነገር መውሰጃ ምናምን መንገር ነውና እዛ ላይ ልትሰሩበት ወላጆች ሁላችንም ወላጆች ልንሰራበት ይገባል በያስባለሁ እንዴ ወደ ኪነጥበቡ ሰመጣ ኪነጥበብ ማመላከቻ ነው እንጂ ሆኖ ወይም ደግሞ ቁጭ አድርጎ ማሳያ አይደለም ብዙ ጊዜ እንደ ኮሜንትም በለው እንደ አስተያየትም የሚሰጡ መልእክቶች አሉ እናንተ እንደዚህ ትጮሃላችሁ ትናገራላችሁ ምን ትላላችሁ ግን በምትሰሯቸው ፊልሞች ለምሳሌ ሙሰኛ ሰውዬ ሙስና ሰራ ምናምን ነገር ይታያል ሲፈረድበት አይታይም እስር ቤት ያለውን ነገር አይታይም ስለዚህ አሁን ባለው ነገር ይሄንን ብታደርጉ ምንም የተለየ ነገር አታመጡ እንደዛ አይነት እንደውም እኔ ላይ ተሰጠ ኮሜንት አንብብሽ ምንም ይመስለው እውነትሽን ነው በነገራችን ላይ ከማህበረሰቡ ነው የሚቀዳው የኪነ ጥበብ ሙያ ማለት ድርሰት ማለት ከየትም አታመጪም ከማህበረሰቡ ነው የምትቀጂው አንደኛው ግቡ ኢንተርቴይን ማድረግ ነው ሰውን ማዝናናት ነው ከዛ ደግሞ በምን በየትኛው መልኩ ደግሞ ሰዎችን ማስተማር ነው አንዳንድ ይሄን ቅናቄ ወይ ደግሞ እንደ ፎር እንደዚህ ማስተማሪያ ተብሎ ድርቅ ያለ ነጭ ነጭውን በቃ እንደዚህ ስትሆን እንዲትሆናለ ምናምን መልእክት በድራማ ልትሰሪ ትችያለሽ ለምሳሌ HIV ላይ ሊሆን ይችላል አካል ጉዳተኝነት ላይ ሊሆን ይችላል ልማት ላይ ሊሆን ይችላል ምናምን ቀጥታና ቀጥታ ልማት ተኮር የሆነ
በኪነ ጥበባዊ ፋይዳው ምንም እንትን ባይሆንም ግን just እንደው ሰው እንደው በተውኔት መልክ ሲያየው የበለጠ ይረዳል በሚል ልታቀርብ የምትችልበት መንገድ አለ። አንዱ ግን ኢንተርቴይንመንት ነው። ስለዚህ ቀድም ያወራነው እኮ ነው ሁላችንም የማህበረሰብ ውጤት ነን። ልጅ ደፍሮ ይሄው እንደ ሚዝናናበት ሀገር ነው። ስለዚህ ይሄንን ነው መጠቁሚው አንድ ሙሰኛ መዝብሮ እንደልቡ የሚቧችበት ሀገር ነው ብለሽ ፊልም ላይ ስታሳይ የሚመለከተው አካል አላር ለምትሰሪው እኮ ለመንግስቱም ለማህበረሰቡም ለሁሉም አካል ነው የምትሰሪው። ስለዚህ ሲያይ ኦኬ ብሎ አጽንኦት እንዲሰጠው ነው እንጂ ሀገሬ ላይ ወንድ ልጅ የደፈረ ልጅ ስቅላት በማትሰጥበት ሀገር ሰቀየላ ሳይያልችልም እንጂ ማርለ አረል በርግጥ አንዳንዴ ተቋሚ ነው አንዳንዴ ፍትሰጪ ነው አርት ይሰጣል አንዳንዴ ደግሞ ተቋሚ ነው። ይሄ ክፍተት አለ እንዲነው የሚኖሩት ማህበረሰቡ እንዲነው የሚኖረው እየተዝናና እንዲየሆነ ነው እየዘረፈ እንዲነው የሚኖረው። ስለዚህ ምንድነው የሕግ አካል እየሰራችሁ ያላችሁት ምንድነው ማህበረሰቡ ቸል ያለው ይሄን ጉዳይ ብለሽ ትሰጪዋለሽ። ስለዚህ ክፍተቱን ማን ነው የሚሞላው ማለት ነው? ማህበረሰቡ ነው ክፍተቱን የሚሞላው። ክፍት አድርገሽ ትሰጪዋለሽ። አንድ ሙሰኛ ሰውዬ በቃ ይታሰርም እንደዚህ ነው ብዬ ፊልም ሰራው ነው እንዴ ብሎ ያንን ክፍተት ወስዶ መጠቀም ያለበት እንደ ሪሰርችም ይቁጠረው ምናምን እንጂ ፕሌው ላይ አንድ ሙሰኛ ምናምን ሲሰቀል ምናምን ማሳየት ይሄ አስተማሪ ነው ብዬ አይደለም ማስበው። ማለት እንደዚህ እየፈረደ ሙያው ፍርድ ሰጪ ብቻ አይደለም ተቋሚም ነው። አንዳንዴ ፍርድም ሊሰጥ ይችላል ግን ፍርድ ሰጪ ብቻ እንዲሆን አጠብቁ። አሁን ህዝቡ እንዲያታረጉ ምናምን ስትሰሩ እንደዚህ እንዲያታረጉ ምናምን ምናምን ሳይሆን በቃ ተቋሚ ነው ያየሽው ነገር እኮ በቃ ስተቱ ዛጋ ከሆነ ያ ስተት ላይ መስራት ነው አይደለ ብዬ ነው ማስበው። ስለዚህ ክፍተቱ ላይ መስራት አለብን። ሌላው ጮታ በጣም አሁን አንዳንዴ ሰዎች ላይ እንደዚህ ኮሜንት ሳነብ እንደዚህ መጮሃቹ ዋጋ የለውም ምናምን ማን ይሰማቸዋል ምናምን እንዴ ሲጀመር የማህበረሰቡ ችግሬ ነው እኔንም ይመለከተኛል አንዱ የማህበረሰቡ አካል ስለሆንኩ ነው ምጮሆው እንጂ ምንም የተለየ ነገር ኖሮ እኮ አይደለም። አረ ሰዎች ይቀበሉሻል ያዳምጡሻል። ስለዚህ ቀድምም ብየዋለሁ አንተም እኔም ልንጮህ ነው የሚገባው እንጂ ይገረም ጮሃ አንዱ ተቀባይ አይደለም በቀለ ጮሃ አንዱ አይደለም ሁላችንም ልንጮህበት የሚገባ ጉዳይ ነው። ለምሳሌ ማህበረሰቡ ጮሃ እኔ ጮኩኝ አስተላልፋለሁ ወንበሩ ላይ የተቀመጠው ሰውዬ ማድረግ አለ ማድረግ እኔንም አክብሮ ይሁን ማህበረሰቡን ጥያቄውና ተቃውሞውን ተቀብሎ ማድረግ አለ ማድረግ ደግሞ ገና ወንበሩ ላይ ያለው ሰውዬ ጋር ይደርሳል ገብቶሻል። ስለዚህ የኔ ያቅም ይሄ ነው አይደለ ምን ይችላል ሰው ሁሉ ያቅሙ አለ አይደለ ማናችን ምን እናደርገው ያቅማችንን ነው አለ በለዚያ መፈንቅለ መንግስት ማለት ምን ይችላል ይሄንን ነው በቃ ማለት ከሰው ጥያቄ ተወስጃለሽ ለሚመለከተው አካል ታቀርቢያለሽ ከሰው ጋር ዲስከስ ታረጋግበታለሽ አብረሽ ተወጫለሽ አብረሽ ተወርጃለሽ እንጂ የሚያስፈጽም ደግሞ ሌላ አካል አለ ህግ የሚቀይር የሚያሻሽል አካል አለ። ያኛው አካል የሁላችንንም የኔንም የናንተንም ጩኸት ሰምቶ መለወጥ ከቻለ ሰየው ግን እሰማ ይሆን አልሰማ ይሆን ትክክል ይሆን ትክክል አይሆን ለአንድ ቀንም ይሁን ለሁለት ቀን ለወርም ይሁን ለአመት እስከ መጨረሻውም ይሁን እጮሃለሁ። ከዛ በኋላ የሚሰማ አካል ይስማኝ። የሀገሪቷን ፖለቲካ ይሄ አይደለ የሀገሪቷን ማኗኗር ይሄ አይደለ አኗኗራችን ይሄ ነው በቃ ትጮያለሽ ከዛ በኋላ ለውጥ ይመጣል ማለት በአንድ ቀን ጀንበር የሚመጣ ለውጥ የለም ምናምን ነገር። ስለዚህ ከመጀመሪያው ኔጌቲቭ ሆነን አንጀምር። ማለት ኔጌቲቭ አይሆንም እንዲህ አይሆንም እንዲህ ነው እንደዚህ እንደዛ ያኛው አይጠቅመንም። በዚሁ አጋጣሚ ግራ ግብት ይለኛል በጣም ወቃሽ ትውልድ በስቷል። ወቃሽ ማለት በጣም ይወቅሳል ይወቅሳል ይወቅሳል። ማን ነው የሚወቅሰው? አንደኛው ተወቃሽ ራሱ እኮ ነው። ማለት ስትወቅሺ ማን ነው መንግስት ሲባል ማን ነው? አንቺ እኮ ነሽ መንግስት። እኔ ነኝ መንግስት። እኔ ኃላፊነቴን ተወጥቻለሁ ወይ? እኔ የምችለውን ነገር አድርጌያለሁ ወይ? አንዲት በጣም የወደድኳት አባባል አለች። ብዙዎቻችን እንዲለወጥልን ነው እንጂ የምንፈልገው መለወጥ አንፈልግም። እኔ መለወጥ እንዲለወጥ ታዲያ እኔ ሳልለወጥ እኮ ቢለወጥ ዋጋ የለውም አይደለ? ከተማ ሲለወጥ እኮ ከተማ ተለወጠ፣ ህንጻ ተሰራ፣ ኮንዶሚኒየም ተሰራ ምናምን። ማህበረሰቡ ካልተለወጠ እኮ ከተማው የቆሻሻ መጣያ ነች። አግኝተሽኛል። ስለዚህ መጀመሪያ ራሴ የሚደረገው ነገር በሙሉ እኔን ይመለከተኛል እንጂ እከሌን ይመለከታል ብለሽ አሳልፈሽ አትስጪ። ማለት ኦ ይሄ የእሱ ጉዳይ ነው እሱ ነው መጠየቅ ያለበት፣ የታባክ ምን አባክ እንዲህ ያላደረክ ማንተንትን አንቺንትን ምናምን ምናምን። እኔ መች ተወጣው ኃላፊነቴን? እስኪ እያንዳንዳችን እንወጣ፣ ያኔ የእውነት ለውጥ ይመጣል።
እንዲያትረዳም እንዲያታረግም ምናምን ይላል መዋጮ አንድ ብር ይባል መስጠት የማይፈልግ አካል ማለት ነው። ስለዚህ ራሳችን ቆም ብለን እንጠይቅ። ቆንጆ ነው ሐሳብ አይሰጥ ሂሳይ ቅረብ ምናምን አይደለም፣ ግን ሐሳብም ቅርጽ አለው ወጋ አለው። እንረዳዳ እናሻሸለው እንዲናድርገው ምናምን ምናምን ከመለው ነው እንጂ አንድ አካል አንተ ብቻ ነህ ይገረም ብቻ ነህ በቀለ ብቻ ነው አለሙ ብቻ ነው ምናምን ብለሽ እንታዘምብበት ግን ለውጥ አይመጣ። ምክንያቱም አንቺ ተቀምጠሽ የምትሰጪው ሐሳብ አገሪቷን የማያራምዳት ነው። እና ባካችሁ መረዳዳቱ መተጋገዙ አብሮነቱ ነው ለውጥ የሚያመጣው። ብዙ ነገሮች አንዳንዴ ለውጥ የማይመጡት ለዚህ ነው። ኢቭን እኮ በነገራችን ላይ በምትነሹ ፖዚቲቭ መልካም በምትዩ ነገር ላይ ራሱ ማለት ክፉ ሐሳብ የሚጨምር አካል አለ። መጀመሪያ ሲጀመር ብሎ የሚጀምር አለ። ማነህ አንተ ማነሽ አንቺ ምናምን የተያዘው በጎውን አላማ እንየው፣ ጥሩውን ነገር እንየው፣ እዛ ላይ ዲስከስ እናድርግበት። ገብቶሻል? ስለዚህ ያኛው ነው ለውጥ የሚያመጣው። አለበለዚያ ያሰናክለናል፣ ሁላችንንም እግራችንን ይጎትተናል። እኔ አሁን ለምሳሌ ጸጥ ብሎ የተቀመጡ አካላት አሉ ማለት ጸጥ ያሉ በቃ ማለት ወይ ትችትም ፈርቶ ሊሆን ይችላል ወይ ምናምንም ፈርቶ ሊሆን ይችላል ምናምን ጸጥ ያለ አካል አለ። ልክ እንደዛ ድምጽሽን አጥፍተሽ እኮ ጸጥ ማለት ምናምን ትችያለሽ፣ ግን በቃ ኃላፊነቴ ነው ብለሽ ነው ወጣሽ። ስለዚህ በዛ መልኩ ተረርተ ነው ይሄ በጎ አላማ ሲሆን መረባረቡ፣ መነጋገሩ፣ አይዞ አይዞሽ መባባሉ እንጂ እንደው በጠረባ መመታታቱ ብዙም ለውጥ አያመጣም ለማለት ነው። የመጨረሻ ጥያቄ ላድርግና ይገረም፣ ሴቶችና ወንዶች ህፃናት ጥቃትን በተመለከተ በጣም እጅግ ብዙ ስለ ህፃናቶች ጥቃት ስለ ሴቶች ጥቃት የሚናገሩ እንቅስቃሴ የሚያደርጉ ብዙ ተቋማቶች አሉ። በተቋም ደረጃ በሚኒስቴር ደረጃ ብለን ብንል እንኳን በሴቶችና ህፃናት ሚኒስቴር የተቋቋመ ሚኒስቴር አለ። ስለዚህ ምን መሰራት አለበት እንደ መንግስት? መንግስት እስከ መቼ ድረስ ነው በዚህ ጉዳይ ላይ ዝም ማለት ያለበት? በጣም አሪፍ ጥያቄ ነው። እሱ ብቻ ሳይሆን በዚህ አጋጣሚ ሰዎችም እንዲረዱት ብዙ አርቲስት እህቶቻችን ማለት ወንድሞቻችን በዚህ እንቅስቃሴ ላይ በግላቸው ሁሉም ጥረት እያደረጉ ነው። እንደ ምሳሌ ብናነሳ አሁን መቅዲ ትልቅ እንቅስቃሴ እያደረገች ያለች እህታችን ነች። በጣም ሊበረታታ የሚገባው ሁሉም ሴቶቹም የምታያቸው በሙሉ በየራሳቸው ባላቸው አቅም ሁላችንም እየጮህን ያለ ነው። እና እንደውም ቴክስት መጥቶ በጣም ገርሞኛል ከሴቶችና ህጻናት ምናምን ሚኒስቴር የሴቶችና የምናምን ጥቃት ይቁም የሚል ቴክስት ድንገት መጥቶልሽ ከሆነ እኔ ጋር መጥቶልኛል እና ደስ አለኝ። ድንገት የዚህ እንቅስቃሴ አንዱ አካል ይሆን ብዬ እንዳስብ አድርጎኛል። እና እንደዚህ አይነት እንቅስቃሴዎች አሉ። መምህር ደረጀ በተቋም ደረጃ ስለሚንቀሳቀስ በተቋም ደረጃ እናድርገው። አሁን መጮህ የሚገባን ያህል ጮኸናል። ስለዚህ አሁን ወደ አንድነቱ ወደ ህብረቱ ደግሞ ይመጣና አንድ ላይ እንትን እንዳይመስል አሁን አንዳንዴ ኃይል ለማብዛት ነው እንጂ ምንም የተለየ አላማም ግብም የለም። ማለት የምናራምደው የተለያየ አቋም የለም። እንደ ፖለቲካ ፓርቲ የከሌንትን የከሌንትን የሚባል ነገር እንደሌለ በዚሁ አጋጣሚ እንዲረዱኝ ይፈልጋለሁ። በተቻለን አቅም ማገዝ የሚገባን መጮህ ከሚገባን አካል ጋር መጮህ ስለሚገባን ነው። ለምሳሌ መቅዲ ብዙ ተቋማቶች ምናምን ምናምን ያገኘቻቸዋሉ። በዚህ በኩል እዚህ የተገኙ የመምህር ደረጀ ዝም አንልም ስለ ኢትዮጵያ የሚል አለ። ስለዚህ እነዚህን ነገሮች አቀናጅተን ኃይል አድርገን ወደፊት በጋራ የምንሰራቸው ነገሮች ይኖራሉ፣ ከማህበረሰቡ ጋር በመሆን ማለት ነው። ስለዚህ ነገ ቢሮችሁን እናንኳኳለን። በእርግጠኝነት እናንተ የሚያሰባችሁበት ማለት እናንተ በርጋ ከመድረሳችን በፊት የህዝቡ ጩኸት የህዝቡ ለቅሶ ምናምን ተሰምቷችሁ ወይ ደግሞ እስከዛሬም ቀድማችሁ እያረቀቃችሁ እየቀየራችሁ ያላችሁት ነገር አለ ብለን ከመንግስት አካላት ተስፋ እናደርጋለን። ስለዚህ ስንመጣ በራችሁ ክፍት እንደሚሆን አብረን እንደምንሰራ በዚህ ነገር ላይ ማህበረሰቡን ደስ የሚያሰኝ ለውጥ የሚያመጣ ነገር እንደምንሰራ በጣም ባለተስፋ ነኝ። ይሄ ነው ያለው ነገር። መልካም አርቲስት ይገረም ደጀኔ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ተገኝተህ ለሰጠህን ምላሽ እጅግ በጣም አመሰግናለሁ። አመሰግናለሁ። ግን በመጨረሻ እንደው በመጨረሻ ስንቃወምና ስናወግዝ፣ በተለይ ግብረ ሰዶማውያኑን ስንቃወምና ስናወግዝ፣ ወደ ልቦናቸው ተመልሰው የሚመጡትንም ሰዎች መቀበል እንደምንችል ማወቅ አለብን። ምንም ጸያፍ ድርጊት ቢሆንም ምንም ባህላችን ባይቀበልም ሰዎች ከዚህ ህይወት ውስጥ ለመውጣት ፍላጎት ካላቸው እነዛን ሰዎች የመቀበል ደግሞ ግዴታ አለብን። ማለት አንዳንዴ ወቀሳውና እርግማኑ ብቻ ሳይሆን በዚህ ህይወት ውስጥ ተታለውም ሊሆን ይችላል፣
ተደፍረውም ተጠቅተውም ሊሆን ይችላል በተለያየ ምክንያት እዚህ ህይወት ውስጥ የገቡ አሉ። በነገራችን ላይ ልክ እኮ በሴተኛ ዳሪነት የሚተዳደሩ እህቶቻችን እንዳሉ ሁሉ በዚህ በወንደኛ ዳሪነት ደግሞ የሚተዳደሩ ሁሉ የዚህን ያክል የሆነበት ጊዜ ላይ ነው ያለ ነው እና ከሳይኮሎጂ አንጻር ከስነ ልቦና አንጻር የሚያማክሩ የህክምና ባለሙያዎች አሉ። እነሱን እንደው ይሄ ማህበር የመቀበል የማማከር ስራ እንደሚሰራ በዚሁ አጋጣሚ ለመናገር ወዳለው ማህበረሰቡም የማይመለሰውን ያው ግዚ ጽፍ እንጂ ለመመለስ የተዘጋጀውን ሰውዬ ልናግዘው ይገባል። አለበለዚያ ተያይዞ የሚያጠፋው ነገር ስላለ እሱ ላይ በጣም አጽንኦት ለመስጠት ሞክራለሁ። በጣም አመሰግናለሁ። አመሰግናለሁ። እኔ ውድ የኛ ዩቲዩብ ተከታታዮቻችን የዛሬው የኛ እንግዳ ፕሮግራማችን የተከታተላችሁትን ይመስል ነበረ። ከአርቲስት ይገረም ደጀኔ ስለ ህፃናት ጥቃትን በተመለከተ ከእሱ ጋር ቆይታ አድርገናል። አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ትዕግስት አምባው ነበርኩኝ። በካሜራ በኩል ኤርሚያስ አለባቸው ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።